في زاوية طلعون لجاتشن سيفة ميكائيل تصفحي سلام سلام يوتيوب شانل لبيت سبوج يا بزوج تياك يا هنون يا بيزانا يا سيفة ميكائيل يشم قدرنا فيديو ونأي تاكشتو تاكشو على لاني شانل لي أبزاني أو فيديو إشلي بكون مسجا ساتن لي قلت ديوان اللي نال شانل منا استي لكاك اللي نوالا جوت مسالة تيو فيديو نازاك جي شانل يتغانا نبي هنم كسر كيم ميتانا ناس بروغرام نو الناس تي تياكي أجوني مالا سالبي يسلا سبكون أوي هي فيديو لقيك يالا يو سامونون يوتيوب شانالي يكتاو موتوالونا لكنا شيروا مادرك ساپورتار كوني لالا ودى فيديو زم دمنا لمتا جيكري بتان لجاچون بيزاوية طلعونن لجاچن سيفة ميكائيل تصفحي بيتساوي زم دمنا لمتا جيكري بري بتانو بيساوي جاچن باكوروتن دا يقال لنا بشما بلوية جسن أون سيفة ميكائيل يا فيلم بالموانو يتياتري كالارت تمراكينو تمروان ጎበዝ ልጅ ነው በአሁን ሰዓት ጥሩ ስራ እየሰራ ያለ ልጅ ነው ከኛ ጋር በፊልም ኢንዱስትሪ ላይ ብዙ እየተከሰከሰ ያለ ልጅ ነው እንደው በኑሮና በህይወት ደረጃ አይተናነሱም ማነው እግዚአብሔር ትዳራቸው እስቲ ግባ እንጂ አይተናነስም በጥሩ ኑሮ እንደሚኖሩ እርግጠኛ ነኝ በሃይማኖቱም ያው ኦርቶዶክስ ተዋህዶ ሃይማኖት ልጅ ነው ኦርቶዶክስ ነው መንፈሳዊ ልጅ ነው ስለ አስተዳደጉ ደግሞ ቤተሰቦቹ ይናገራሉ እሺ ሰይፈ ሚካኤል ተስፋዬ ከልጅነቱ ጀምሮ ትሁት የሆነ ልጅ ነው አስተዋይ ነው በጣም ሰው የሚያከብር ሰው ነው እና ፈሪሃ እግዚአብሔር ያለው ከልጅነቱ ጀምሮ ያው አርቱ የቤተሰብ ይመስለኛል ቀራለ ቤት ውስጥ ያሉ ሳዓዲዎች ናቸው ሁሉ በሰል የኖር ቤተሰብ ነው በዛ የተረሳ ወደ አርቱ ተስቦ ዛሬ እዚህ ደረጃ ደርሶ ለዚህ ወቅቷል እና ይሄን ይመስላል ከአስተዳደጉ ስማችሁና ሰጣችሁን ማውሱ እሺ እኔ እንዳሸው ሙላት ባላለ የሰይፈ ሚካኤል አጎቱ ነው የህቴ ልጅ ነው ሰይፈ እኔ ሙላለም ጌታቸው ባላለው የሰይፈ ሚካኤል የቅርብ ወዳጁ ወንድሙና የሥራ ባልደረባው ነኝ እኔ ካሳሁን ፍሳሐ ማንዴላ ባላለው የሰይፈ ሚካኤል ወዳጁ ነኝ እኔ ተስፋዬ ለማ ባላለው ያው ሰይፈ ሚካኤልን ያው እንዳሳደኩት ልጄ ነው እንቆጥረው አጎቱ ነኝ የእናቱ ወንድም እኔ እንግዳ ሳብቲ ወይም ቴዲ ባላለው የሰይፈ ሚካኤል ወንድሙም የሥራ አጋሩም አሁንም ረጅም ጊዜ በቅርብ አብረው በሥራም በላይፍም አብረን ያለን ወንድሜ ነው እኔ ቴድሮስ ተስፋ ይባላለሁ የሰይፈ ሚካኤል የእህቱ ባለቤት ነኝ በጣም በቅርበት ማቀው ወንድሜ ነው እኔ ዋን ስለማ ባላለው የሰይፈ ሚካኤል አጎቱ ነኝ አኔ እንደራፉ በላይ ይባላል የሰይፈ ሚካኤል ጓደኛው ወንድሙ ነው ቹቹ አባላለው የሰይፈ የልብ ጓደኛ ነው ባላለው የሰይፈ ሚካኤል በጣም የረጅም ጊዜ ጓደኛዬ ነው ወንድሜም ጭምር ነው የሰይፈ ጓደኛ ነኝ እኔ ነብዩ ባላለው ጅጋር ገና አመሰግናለሁ ናታ ይባላለው የሰይፈ የቅርብ ጓደኛ ነኝ አብሮ አደግ ነኝ እናመሰግናለን ቸርነት ይባላለው የሰይፈ ስራ ባልደረባ እና ጓደኛ ነኝ ደው የሰይፈ ጓደኛ ነኝ ስለተቀበላችሁ ነው ኤሊያስ ፋንታውን ይባላለው የሰይፈ ጓደኛ ነኝ ስራ ባልደረባ ነኝ አመሰግናለሁ እስክንድር ይባላለው የሰይፈ ጓደኛ ነኝ መላኩ ይባላለው የሰይፈ ጓደኛ ነኝ አብሮ አደግ ነው እናገር አሁን በቃ አክብራችሁ እንደመጣችሁ እናንተንም ጥያቄ አክብረን ልጃችንን ወደን ፈቅደን ሰጥተናችኋል እንግዲህ እግዚአብሔር ይስጥልን በአገር ባህል ወጉ መሰረት ልጃችንን ለልጃችን ብላችሁ በመጣችሁት መሰረት እኛም ተቀብለን እሺ ብለናል እናንተንም እግዚአብሔር ያክብርልን መጪው የትዳር ዘመናችሁን
የመተሳሰብ የመተሳሰር የአንድነት ያርግልን አክብራችሁን ስለመጣችሁ እናመሰግናለን እግዚአብሔር ይስጥልን ክብረት ይስጥልን ያው እንግዲህ ቤዛው ይጥላውን ብዙዎቻችሁ ታቋት መስገኛል በብዙ መንገድ ስለዚህ እሱም የታወቀ ነው እግዚአብሔር ተዳራቸው ለስመረላቸው እንደዚህ የሚያከብሩት አክብረው እንዲህ ለወግ ለማድረግ የሚያበቃ ደግሞ ፍሬና ልጅ ይስጣቸው እንስኛ ያየነውን እነሱ ይዩ እግዚአብሔር ይስጥልን Come on.
ይደገም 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 ይደገም